ለካፈን አፍኛለሁ አሁን አጥፋ ዛሬ አንደኛ ዓመት አንቨርሰሪያችን ነው ለመጀመሪያ ጊዜ እንደተገናኘን ታስታውሳለህ ቆይ እኔ እንደውም ላስታውስህ ህይወቴን ያቆምክበትን ቀን ላስከፍል ተገናኘን እንዴ ቆይ አንተ ደግሞ ለምንድን ነው ያኮረፍከው ይልቅ አሁን እሱን ተውና ይህንን ሻማ አጥፋው ልዩ ቀናችንን አታበላሽ አጥፋው እያልኩ እኮ ነው እኔ እኮ ረሳለሁ ለካፈን አፍኛለሁ አሁን አጥፋ ቆይ መጀመሪያ ተመኝ እንጂ ቆይ ለምንድን ነው ይሄንን ሁሉ ነገር እያደረግሻለሽ እኔ ሳልፈቅድ ለማውራት አትችልም እሺ ጎበዝ ልጅ እኔ የምልህ ግን የዛን ቀን ድምጿን ታስታውሰዋለህ የማንን የእህቴን አልገባኝም 2017 ቀን ሐሙስ መልሱን ተቀበልሽ እየተቀበልሽ መስሎኝ እኮ ነው እሺ ጃም መጣሽ ሴኑ መልሱ ግን ስንት ነበር እኔ እንጃ 80 ለመጨረሻ ጊዜ ምን እንዳለችኝ ታውቃለህ እህቴ እርጅኝ ግን ላድናት አልቻልኩም ማድረግ ያለብኝ ነገር ግራ ስለገባኝ ነው ትቻት ሄድኩት ልረዳት ፈልጌ ነበር ፈርቼ ነበር እባክሽን ሐሚ ስሜን አትጥራ ስሜን እንዳትጠራ የሷን ስም ታስታውሰዋለህ እኔ አስታውሳለሁ ሰው የለኝም በምድር ላይ ሃና ለምን ምኑ ቃላት ሳትነፍሽ ሄድሽው ለምንድን ነው ይሄን ሁሉ አመት ያላንቺ በጥያቄ እንድነው ያራክሽው ለምንድን ነው አላውቅም አታውቂም ህይወት የነበረው ፍቅር ሜዳ ላይ ጥለሽልሽ ለምን እንደሆነ አታውቂም ካፈቀረው ጋር ለመኖር የጓጓው ልቤን ሜዳ ላይ ጥለሽልሽ ለምን እንደሆነ አታውቂም በቃ ይሄ ነገር ላንቺ ቀላል ነው ማለት ቆይ ለኔስ ቀላል ነው እንደሚመስል ፍቅር ያስለመደኝ አይኖችን ድጋሚ ያለማየት ለኔ ቀላል ነው የሚመስል ግን በቃ አንዳንድ ውሳኔዎች ምክንያት አለማወቅ ረፍት ነው እሺ እና ታዲያ ለምንድን ነው ይሄን ያህል ጊዜ ረፍት ያጣሁት መልሽልኝ እንጂ መልሽልኝ አምሮዬን ባሳባችን ነኩት ተቀይሮ ዘማን ጎርጎሮዬ ታማታው በኖሮዬ እስኪ ልጠይቅሽ እመቤቴ አዲሷ ሚስት እንዴት ናት ትዳር ጥሩ ነው ታወጀም እንጂ ታውቃለህ ማገባ መስሎኝ ነበር እኔም ህይወት ለካ የተለያየ መድረሻን ያቀደችልን እንኖራለን ያልኩሽን ህይወት ማኖር ስላልቻልኩኝ ይቅርታ የረፈዱ ይቅርታዎች እኮ የፈረሰ ቤትን አያድሱ ይልቅ አዲሷ ሚስት እንዴት ናት ትዳር ጥሩ ነው ጥሩ ነው አንዳንዴ በስተት በስምሽ እንዳልጠራ ትፈራለሁ የሆነ ቀን ተነስታ አሁንም እንዳረሳውሽ እንዳታቀብኝ ፈራለሁ ወደፊት ልጆቼ እናታችንን ትወዳታለህ ሲሉ ለመመለስ እንዳልንተባተብ ፈራለሁ ከዚህ ትዳር ጥሩ ነው አጓጓኝ ፍቅራችን አየሁኝ ሲያከት አሁንም ግን እንደ ድሮ ትወጂኛለሽ ይሄ ጥያቄ ከዚህ በኋላ የሚጠቅም መልስ የለውም ሩቅ ባይሆን መንገድ የቆየ ይቅርታ ለነበር እኔው ተበድ እኔ አንተው ሰምና ወርቅ
ያንተው ቅኝት ያንተው ደሃ አንተ ማረጉ ወይ የምትወዳት ልጅ ከተማ መታልሃለች። ስመኝ? አዎ ስመኝ፣ የኔ ስመኝ ና ፍጥነት ቶሎ በል። ስለግዝ በፍቅር ገበታ አስተምረውና ያመሃል እንዴ? ስመኝ አላስታውስኩም። ደግ ወቅቱ በትዝታ ፍቅር ቢማርከኝ እሷን እየበላጥ እኔን አሳከከኝ ጠውልጎ ከስሩ ሳይጠፍ ማረጉ ይባላሉ ውሃ ስመኝ ያባላሽ እስኪ ደግመሽ ጥሪ። ማረጉ ሳይጠፋ ቄጤማው ይባላሉ ውሃ ያባልሽ ተማ። እሺ፣ አረ እየመጣው ነው። እሺ እየመጣው ነው። በጣም ይቅርታ። ልክ እንዳየውሽ ሰው አይኖችሽ በጣም ያምራሉ። አመሰግናለሁ። ታዲያ መነጽሩን አታድርጊው። ናትናኤል እባላለሁ። አና እባላለሁ። ወይኔ ጉዴ፣ በጣም ይቅርታ፣ ሰዓት ረፍዶብኛል። ዛሬ ደግሞ እንዴና ያማረባት እንዲህ አምሮባት ማለቃት አንቺ ያልኩሽ ምን እየሆንክ ነው? ልቀቀኝ፣ ልቀቀኝ። መሆኑን ማሳይሻለሁ። አንተ ሰው ደምህን ደመ ከልብ ሳላረገው ከመንገድ የዘርበል ልጅቱን ልቀቃት። ባለቃትስ አንተ ምን ዋንህና ነው? ምኗም አይደለም። ያለ ፈቃዷ ስጠልፋት ግን ዝም ብያለኝ። ደግ እንግዲህ እንደዛ ከሆነን አናውሰዳት። ማግጣም ከፈለክሽ ተነስቶ ለበልና ና ወይኔ አናቴ፣ ወይኔ ዘሪሁን ከረባትን አምጣ። እሺ መጣሁ። በቃ እንዳታገቢው። ምን? በጣም ይቅርታ። ይቅር ብዬሃለሁ። ለበደልኩሽ ልካስሽ። በቃ እሱን ተይውና ከኔ ጋር አዲስ ህይወት እንጀምር። አልገባህም መሰለኝ። ውበትና መልኬ እኮ ተመልሷል። ግን ደግሞ የኋላ ታሪኬ መቼ ማረሰው። ያቆሰልከኝ ቁስል ህመሙ እንጂ ጠባሳው መቼ የማይጠፋ። እባክሽ አትተይኝ። ተስፋን የተነጠቀች ልብ እኮ ይቅርታ አይመልሳትም። ደግሞ ይቅርታ ማለት መተው አይደለ? ስለዚህ አንተን ትላንት ላይ ትቻለሁ። ምን እያደረጋችሁ ነው? እስካሁን አልጨረሳችሁም እንዴ? አንተን ስለምታገባ ምን ያህል እድለኛ እንደሆነች እየነገርኳት እኮ። በዛ ላይ ተመልከታት እንዴት እንዳመረባት አታይም? እና ታዲያ እድሜ ለድሪም። በቃ አንቺ ልጅ ከዚህ ልጅ ጋር ለቀልድ ነው እያልሽ በዛው ሰምጠሽ ቀረሽ። እኔ ልጆች እያለን እንዴት ይቀልድብኝና ያሾፍብኝ እንደነበር አሁን ተራዬ ነው። በቃ እንደተፈራች ልጅ በፍቅሯ ጠብ አደረገቻ። ስለምን እንደምታወራ አልገባኝ እንዴ? አሁን አብራህ የነበረችው አናታ። ስለዚህ በቀል ነው ማለት ነው? በቀል አይደለም፣ በህይወቱ የማይረሳውን ቆንጆ ትምህርት ነው ማስተምረው። እቺ ማለት በጣም ብልጥ ቆንጆ ማንም አያገኘኝም ብላ የምታስበው ሴት ነች። ስለዚህ እንዳልሆነች አሳያታለሁ። እኔ ይሄ ነገር ምንም አላማረኝ። ያገኝሃለው ተቦሃላ በቻዙራ አይደለም መጥቼ ፊት ለፊት ነው የማገኘ። ጨዋታው በይፋ ተጀምሯል። ልመን ወይ ነገሩ ደስ ስላለ ደስ ብሎኛል። የምሬን ነው። ዳግም ደስተኛ ስለሆንክ ደስ ብሎኛል። አመሰግናለሁ። ደግሞ ከመቼ ወዲህ ነው እጅ ለእጅ መያያዝ ወደድከው? ነው ረስተው ነው? አረሳሁትም፣ ግን እሷ ትወዳለች። ኦ ለካ አንተም ትቀየራለህ። ግን ለእሷ ብለህ እንደተቀየርክ ብታውቅ ጥሩ ነበር። ለማንኛውም ስላየህ ደስ ብሎኛል። በቃ ይሄን ለማለት ነው የመጣሽው? አይ
አሁንም አንተን ማየት ይጎዳል የሚለውን ለማወቅ ነበር። እናማ በጣም ያማል። ራስን ጠብቅ። አምላኬን ሳልክደው አሳየኝ ህልሜ ስትነደው ተቀየርሾ ያንቺም ተቀየርሾ በጣም ያሳዝናል አንቺ እንዲሆንሽ ደህና ነሽ? አሳስቦ ነው የጠየከኝ? ዛሬም በሬ ላይ ቆማ አብረን እንድንሆን ትማጸነኛለሽ ብለህ ጠብቀህ አጣኝ። ለዛ ነው የመጣኸው። ይገርማል። በጣም ተቀይረሻል። አልተቀየርኩም። ከስተት ተምሬ ነው። ቆይ እኔን መውደድሽ ስህተት ነበር? አንተም ማፍቀሬ ሳይሆን አንተም ማመኔ ነው ስህተቴ። እኔን በማጣትሽ ግን የምትጎጂ አይመስልሽም? እኔ ምርጫዬን መርጫለሁ። ባይሆን አንተ ለራስህ ወቅበት። የወደደን ጥፋር ገቡለት የተወህነው